መቶ ሺህ ገብተናል እግዚአብሔር ያክብርልኝ በእናንተ ጥረት ነው ምክንያቱም እኔ ሰብስክራይብ አድርጉ ከመሎ በላይ ኮሜንት ላይ ሰብስክራይብ አድርጉለት ሼር አድርጉለት በማለት እናንተን ያስገባችሁት እንደውም ከዚህ በኋላ ሰብስክራይብ ማለት እንዳለብኝ ተሰምቶኛል ሶ እግዚአብሔር ያክብርልኝ ከዚህም በላይ ብዙ እንደምንሆን ተስፋ አረጋለሁ በዚህ ቻናል ላይ ዋናው አላማዬ የተሻለ ሰው ለመሆን ሪሌሽንሺፕ ላይ እንጂ ፐርፌክት ለመሆን አይደለም ምክንያቱም ማናችንም ፐርፌክት ልንሆን አንችልም እኔም ማናችንም ሶ እኔም ጭምር አብሬ እየተማርኩበት ያለሁት አብሬ ፕራክቲስ ያረኩበት ያለው ስለሆነ ሁላችሁም ራሳችሁን ለመገምገምና በመጥፎ ለማሰብ ሳይሆን ካለንበት ከቆምንበት ከትላንት የተሻለ ለመሆን ነው አላማችን ሪሌሽንሺፓችን ፍቅር ግንኙነታችን ትዳራችን ላይ ሶ ሆፕፉሊ በዚህ ቀጥላል ብዬ አስባለሁ ዛሬ በዚህ ቪዲዮአችን ዲስከስ እናደርገው ደግሞ እንዴት ነው አሪፍ ቦይፍሬንድ ወይም ደግሞ ሴት ካውንች አሪፍ ጋርልፍሬንድ መሆን ኦር የተዳራከር ቤስት በቃ ምንድነው ላረግም ይችላል ቤስት ጊፍት ልሰጥም ይችላል ምንድነው ሪሌሽንሺፕ ይውስት ይሲ በቃ ቤስት ፍቅረኛ ነች ለመባል ቤስት አፍቃሪ ነው ለመባል ምን ማረግ አለብን ሚለው ነው ዲስከስ እናደርገው በነግራችን ላይ ማስተዋቂያ አለኝ በዚህ ወርም 4 ወይም 5 ተማሪ ምን እንቀበልበት ክፍተት ስላለ የግል ክላስ ላይ ዲሲፕሊን ኮንሲስተንሲ ሚል የአንዶር ክላስ የአራት ሳምንት ክላስ በሳምንት ሁለቴ እንዲሁም ደግሞ ኢሞሽናል ኢንተለጀንስ የሚል ክላስ ላይ ሁለቱ ላይ እየተቀበልኩኝ ስለሆነ ፕራይቬት ክላስ ነው እንደነገርኳችሁ የግል ወይም 1 ቱ 1 ነው የሚሆነው ሶ ኢንትረስትድ የሆናችሁ ሰዎች በ0948486063 ላይ ስልክ ቁጥሩ ዝጋ ይቀመጥላችሁ በዛ ስልክ ቁጥር WhatsApp ላይ ወይም ደግሞ ቀጥታ እየደወላችሁ ኢንፎርሜሽን መውሰድ ይችላልላችሁ ሰሞኑን ስለምንጀምር እንግዲህ የፈጠኑትን 4 ወይ 5 ተማሪ ነው መቀበለው ባለፈው እንደነገርኳችሁ በወር ያቺን ተማሪ ያክል ስለምችል ማለት ነው ከዛ በላይ መቀበል አልችልም የግል ክላስ ስለሆነ አልኩት እንግዲህ ሪሌሽንሺፓችን ላይ ሁላችንም ከምንወደው ሰው ጋር ቤስት መሆን እንፈልጋለን አይደል ተወዳጅ ተፈቃሪ የሚባል ሰው መሆን እንፈልጋለን ወንድም ይሁን ሴት እንደ አፍቃሪ ወይም ደግሞ እንደ ፍቅር አጋር ኦር እንደ ትዳር አጋር ምንድነው ቤስት ጊፍት ልሰጥም ይችላል ብለን ራሳችንን سنናስብ ወነት ለመናገር ፍቅር የተገኘውን ሁሉ ደስታ መጥቶ ስለመጣቀም አይደለም ወይም ደግሞ የሆነን ሰው እንወደዋለን ማለት እሱ ሊሰጠን የሚችልውን ጥቅማ ጥቅም ሁሉ ምጥጥ አርጎ መጣቀምና ከዛ ወጥቶ መጣል አይደለም እንደውም የሆነን ሰው እንደምንወደው ከመናቀበት አንዱ መንገድ ዝም ብሎ ስጥስጥ ይልሃል አይደለም ያ ሰው ደስ እንዲለው አርግለት በቃ በመስጠት ውስጥ ነው ደስታህን የምታገኘው እንጂ በመቀበል ውስጥ አይሆንም ነው ኦፍ ኮርስ ሰዎች ስንሆን መቀበል በጣም ምንፈልገው ነገር ነው በጣም ኤክስፔክት እናደርጋለን ነገር ግን ምንድነው ሁሉ ሰው ሰጪ ከሆነና ሁሉ ሰው ደግሞ የሚወደውን ሰው የሆነ ነገር የሚያረክ ከሆነ ተቀባይ ዲፎልት ነው አይደለም ሁሉም ሰው ሰጪ ከሆነ ተሁላችንም ተቀባይ ነን ማለት ነው ባይ ዲፎልት አይደለም ሶ ፍቅር ግንኙነት እንደው ራሳችሁ ዲብሬ ነው አብራችሁ ካላችሁ ሰው ጋር ያላችሁን ፍቅር ራሱ ለመገምገሚያ ይሆናል ደስተኛ ነኝ ያ ሰውዬ ደስ እንዲለው ነው ወይ ምጥረው አይደለም በእኔ ምክንያት ሰላም እንዲሰማው ነው እረፍት እንዲሰማው ኮንፈርት እንዲሰማው ነው ወይ ሴፍ ይሆን እንዲሰማው ነው ማረገው ወይስ አምጣ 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 ነው ምለው ሰው እሱ አንዱ መለኪያው ነው እንደውም ኢቭን ሰው እንደምንወድ ምክንያቱም ኢማጂን ድሮ አስተውል የሆነ ሰዓት በጣም ከልባችሁ ሲወደዳችሁ ሰዓት በቃ ስለ ድካማ አታል አትለፈልፍም ስለ ተጎዳው አትለፈልፍም ብቻ አንሶ ማግኘት ነው ትፈልጋው አንሶ ታይም ማሳለፍ ነው ትፈልጋው እንጂ እንዲሁን ሁሉ ተሰቀልኩልህ እና አምጣ እንዴ አላረከኝም እንደዚህ አልሆንክልኝም እንደዚህ አልተሰቀልክልኝም አይደለም እኛንን ምን ሆነ ያ ሰው ደስ እንዲለው አይደለም ይሄንን ካልን ታዲያ ማንንም ሰው ይጠይቁኛል ማለት ክላይንቶቼ የምጠየቀው እንዲሁም ደግሞ በቴክስትም ከመጠየቃችሁ ጠይቀች እንዴት ነው አሪፍ መሆን እንዴት ለመልሰው እንዴት እንደዚህ ልሆንለት አይነት ሐሳብ ይመጣል ከሴትም ከወንድም ሶ የመጀመሪያው አይ ቲንክ ይሄን ሐሳብ የሰማሁት ፐርሰናል ዲቨሎፕመንት ላይ ከሚሰራው ጂም ሮሆን ነው ግን ብዙ ጊዜ ሳስተውልና ሳይው ደግሞ ሪሌሽንሺፕም ላይ በጣም የሚሰራ ሐሳብ ነው እኔ ላንቺ ራሴን ቴክ ኬር ላርክ አንቺ ለኔ ራስሽን ቴክ ኬር አርጊ ሚል ፕሪንሲፕል ማለት ነው ወይም ደግሞ በቃ ራሳችሁን ቴክ ኬር ማድረግ ዘ ቤስት ጊፍት ነው ለሌላ ሰው የምትሰጡት ለዛኛው ለተቃራኒ ጾታ ማለት ነው ይሲ በቃ ራስን ኮን ቴክ ኬር የምታረጋለም እስ ጊፍት ለዛኛው ሰው ምክንያቱም በፍቅር ውስጥ መሆን ማለት እኔ አንቺ የኔ ማለት ነው ስለዚህ እኔን መጠብቅላት ለሷ ነው አይደል እሷ ደግሞ ራሷን መጠብቅልኝ ለኔ ነው በሁሉም አስፔክት እንዲህ ሲባል ከንጽህና ከግል ንጽህና ጀምሮ እስከ ሜንታል ሄልዝ ድረስ እስከ አይምሮ ጤንነት ድረስ እኔ ለሷ ራሴን መጠብቃለብኝ እንደማለት ነው ተረተኛል እኔ ማልወደውን እኔ ማላከብረውን እኔ ቫልዩ አልሰጠውትን ውደዱልኝ ሆኖ ነው እኮ ችግሩ ተረተኛል ምን ሰጠው ችግር እንጂ ደስታ አይደለም ብዙ ጊዜ ፍቅር ግን የታችሁ ትሮማህን ችግርህን ሀዘንህን ቁስልህን ምናም ለማሸከም ነው እንጂ የምትጠራው ደስተኛዋን እሺ በኔ ከወሰደው ደስተኛውን ኪሩቤል አረ ማስተዋል የሚችለውን ማመዘን የሚችለውን ራሱን የሚጠብቀውን እሱን ለመስጠት አንጥርም ተረተኛል ችግራችን እንጂ የጎደለበትን ያጣውን የተቸገረውን ግራ የገባውን የጨነቀውን በሱስ ውስጥ ያለውን በሀዘን ውስጥ ያለውን ነው ለሰው ለመስጠት የምንጥረው ወይ ውደደኝም የምንለው ተረዳኸኝ ስለዚህ ፍቅር ግን ስፔስት ጊፍት ማለት ራስን ቴክ ኬር ማድረግ ነው ማለት ነው ከግል ንጽህና ጀምሮ ራስን በደንብ ቴክ ኬር ማድረግ ያኛው ሰው ደስ ይለዋል ያንተ ነው እኮ ተረዳኸኝ ለሱ ነው ቴክ ኬር የምታደርገው ከዛ ሁለተኛ ሲቀጥል ደግሞ mentally emotionally ራስን ፕሮቴክት ማድረግ ከመጥፎ ነገሮች ምክንያቱም ድሮ ፍቅር ውስጥ ስትሆን ወይም ትዳር ውስጥ ስትሆን
የምታስገባው ነገር አንተን ብቻ ሳይሆን የሚጎዳ የጋራ ይሆናል ችግር የጋራ ነው ተረተኛል ስለዚህ ራስን በደንብ ቴክር ማድረግ ያስፈልጋል ማለት ነው ለዛኛው ሰው you see our principle በጣም ነው ደስም ፐርሰናል ዴቨሎፕመንት ላይ ያለች ሐሳብ ነች ግን ምንም ጥያቄ የሌለው ማናችንም ቢሆን እንደ ኪሩቤል እንደ ናቲ እንደ አቤነዘር ብንጠየቅ ልንልም እንችለው ነው ሁላችንም ረተኛል በቃ የሆነ ሰው እንዲህ ቢሆን አትልም በቃ ራስን እኮ ነው የሚጠብቀው ግን አንተ ያ ሰው ራሱ ላይ በማረው ደስተኛ ትሆናለህ ምክንያቱም አጠገብ ውስጥ ሰላም ነው አጠገብ ውስጥ አረላ አምሮ ጤናማ ነው አጠገብ ውስጥ ንጹህ ነው ረተኛል ለምን ሲባል አንተን ስለሚያከብርህ አንተን ስለሚወድ ራሱን ቫልዩ ይሰጣል ነው you see ለምሳሌ ፊዚካሊ ቴክር ማረግ አለብሽ አለብህ ራስን ለማለዛ ሰው ስትል አሁን እንስል ሁሉም ሰው አይኖ ምን አይነት ኮሜንት ሁሉ ሊመጣ እንደሚችል ናቲ ከስር ምን ይመጣል መሰለ ሰው ለራሱ ብሎ ነው እንጂ ለሰው ብሎ አይደለም ማረግ ያለበት ራን ይለዋል አንደርስታንድ ረዳቻለሁ ልክናችሁ ስተትም አይደላችሁ ለራስ ብላችሁ ነው ግን ደግሞ ሞቲቬሽን ከሆናችሁ አትሊስት ደግሞ ለዛም ሰው ብሎ መጠንቀቅ ያስፈልጋል ነው ምክንያቱም ፍቅር መስጠት ነው ካልን ለምንድን ነው የጎደለ ነገር ምን ሰጠው የወደቀውን አንተ ማትፈልገውን ሌሎች ማይፈልጉትን አንተ ራስን ሴት አርገ ብታስበው ማትቀበለውን አንቺ ራስሽን ወንድ አርገሽ ብታይ ማትቀበያትን ሴት ሌላ ሰው እንዲቀበል ለምን ትጠራለህ መገልበጥ እኮ ነው ወይ ደግሞ እህት ወንድም ወይም ደግሞ የሚያቁ ሰዎች እንደማይፈልጉህ የምታቀውን ነገር ለምን አትቀይረው ነው ራስ ፕራውድ ማትሆንበትን ራስ ማትኮራበት ራስ የሚያሸማቅቅህ ነገር ለምን ሰው እንዲቀበል ትጠራለህ ይሲ ስለዚህ ጊፍት ነው ካልን ፍቅር መስጠት ነው ካልክ ራስን ቤስት ቨርዥን ኦፍ ዩ ነው መስጠት ያለብህ ማለት ነው ለዛ ሰው ረተኛል ፊዚካልን ቴክር የሚያርግ ሜንታሉን እውቀቱ ያለው ሚሰራ ሚለፋ በቃ ቤስት የሚባል ኳሊቲ ያለው ሰው አላለም እሱን ስጥልብካለህ ወይ ስጪ የወንድ ሴት ያረጉት አይደለም ባይዘው የሁለታችንም ነው ሶ ቤስት ቨርዥን እንዴት ነው የምንሰጠው you see በቃ ላይክ በተለይ ደግሞ እኔ በኮንፊደንስ የምናገረው አይ نو ሰው እንደማስቀየም ይንስል አይ نو ምን ያለበት ምን አይችልም አይደለ ቦታው ላይ ቆመ ሰው እንደሚደብረው አቃለሁ ረዳለሁ አለብኝ ብሎ ያሰበሰው ቶሎ ይመናደድ ባህሪ ያለው ግን ፖይንቴ ምንድነው እንዲሻሻል ነው አይደል በተለይ መቀየር የምትችለው ነገር በተለይ በጣም ዘ ሲምፕልስት ደግሞ መቀየር የምትችለው ነገር አለ በቃ ፍራውን ጎን ኤክሰርሳይዝ ማድረግ ይቻላል አይደል ቴክር ማድረግ ያስፈልጋል ራስን ጤንነትን ቴክር ማድረግ ያስፈልጋል ለዛኛው ሶስ ስትላል ምክንያቱም ወንድም ሁን ሴት ፊዚካል ኤክሰርሳይዝ በማድረግ አመጋገብህን በማስተካከል ቤስ ቨርዥን መሆን ይቻላል አይደል ቀላል ነው ይያልኩ አይደል እሺ ሞክራቹ አቅታቹ ሊሆን ይችላል ምናምን ነው ያቀለልኩባቹ አይደል ግን እሰ ቤስት ጊፍት ራስን ቴክር ማድረግ እንደማለት ነው ወንድ ልጅ ሆነ ኢን ሼፕ ሆነ ብትሆን ለሚስት እሰ ቤስት ጊፍት አይደል ራስን ሴትም ብትሆኚ ሰውነትሽን እንትን ብትይ ብታስተካኪ ስፖርት ብትሰሪ አይ نو አሁን ኢትዮጵያን ውስጥ ያለንበት ሲቹዌሽን ፋይናንሻሉ ምኑ ይሄን በድፍረት እንድትላ ያረጋግህም ግን ቤትም ሆነ ማስተካከል የምችለው ነገር ከብር ጋር የሚገናኝ ነገር አለ ማለት ኤክሰርሳይዝ ማድረግ ቤት አመጋገብ ማስተካከል በመታውቃት ወቀት ሶሻል ሚዲያ ላይ በመማር ዩቲዩብ ላይ በማየት ራስን ቴክር ማድረግ ያስፈልጋል ለምን ሲባል ቤስት ቨርዥናችንን ለዛ ሰው ለመስጠት ነው ትሮማ ካለብን ሂል ማድረግ አለብን you see ኔጌቲቭ ኤነርጂ ካለብን ያንን ኤነርጂ ለሰው ማጋባት የለብንም ለምን ወደው በተለይ ደግሞ ወንድም ቢሆን ገልብጠ ያንተን ችግር ያንተን መጥፎ ይዘ የመጣውን ስንፍና ምናምን አይደለም ለሰጣት የሚገቡ ከነዛ ወደጂን ብለ ማለቃቀስ ማለብኝ ቢያላስብ እነቱን ለምናገር እንግዲህ ወንዶች ላይ ትንሽ ኃይለኛ ነኝ መሰለኝ የምሬን እኮ ነው ቤስት ቨርዥኑን ስጣት መጀመሪያ አይደል ሚሰራውን ሚጥሮን ሚለፋውን ፖዚቲቭ የሆነውን ሀቀኛ የሆነውን እንደውም ሰሞኑን ካንድ ጓደኛዬ ጋርልፍሬንድ ምናምን አንድ ላይ ሆነን ተሰብስበን ያወራን ነበር እንደው ከሱ ጋርልፍሬንድ ጋር ያወራን ነበር በጣም ከሚገርመኝ ነገር አንዱ ምንድነው መሰለ ወንድ ልጅ ጫዋ ሆኖ መኖር የሚቻል ስካይ መስል ድረስ ደርሷል አይደል እና እኔም ፐርሰናሊ መተው የሚጠይቁኝ ሰዎች ስላሉ በቃ ወንድ ልጅ እኮ አይችልም ማለት ምንድነው እንደዚህ ሶሻል ሚዲያ እንደዚህ የምትለፈልፈው በቃ ማለት ወንድ ልጅ እኮ አሁን አይደለም የተጀመረው ድሮም ከባድ በቃ ወንድ ልጅ ቺት ያረጋል ያለ ነው አታካብሉ ምናምን ይሉኛል እኔ ደግሞ አጠገቤ ማቃቸው ጓደኞቼ እህቴ ባል አቅራብ ያሉ ሰዎች ሎያል እንግዲህ እግዚአብሔር ቢረዳኝ እኔንም ጨምሮ እንደዚህ አይነት ነገሮች ላለ መግባት ነው ምን ጥረው አላየም እንደዚህ አይነት ችግር ሁሉ ነገር ኖሯቸው አርፎ የተቀመጡ ሰዎች ነው ማቀው እኔ ባከባቢ ስለዚህ ይቻላል ለምንድነው አይቻለው ተረተኛል አይደል ያንን ጊፍት መስጠት አለበት ታማኝነት ልልህ ነው ለዛች ልጅ ታማኝነትን ቤስት ቨርዥን ኦፍ ዩ ማለት አንዱ ታማኝ ስለሆነ አይደለም ራሱን ኬር የሚያደርግ ሁለተኛው ደግሞ ስፒሪቹዋሊቲ ነው ይሄንንም አንድ ተማሪ ለምዶ ስፒሪቹዋሊቲ የምትላቸው ነገሮች ነካነካ አርገህ የምታለፈው ለምን ደፈር ብለህ በደንብ አትገባበትም ብሎኛል በርግጥ የውቀት ሊሚትነስም ስላለ ነው የውቀት በጣም ውስን ስለሆነችም ነው ብዙ ማልነካው ሁለተኛ ሁሉን ለማጣቀል ነው ግን ስፒሪቹዋሊቲ ጀነራል ነው ሶ ዘ ቤስት ጊፍት አብሮ ላለ ሰው የምትሰጠው ስፒሪቹዋሊቲህን መንፈሳዊነትህን ነው በቃ እንደ ጊፍት የምትሰጠው ምክንያቱም መንፈሳዊነት ውስጥ በጣም ብዙ ነገር አለ ውስጥ ምናልባት ምን ለፈልፋቸው ነገሮች በአብዛኛው ዛው ውስጥ ተቃለላሉ ከውቀት ማነስ ላትነቃት ይችላል
ረተኛል መንፈሳዊ በተሆን እንኳን ማታቃቸው ማታሰሎቸው ሊኖሩ ይችላሉ። ከዛ አንፃር ግድ መማር ጭንቅላት እስከስጠን ድረስ መመራመር መጠየቅ ስላለብን እንነካካቸዋለን እንጂ በስፒሪቹዋል ውስጥ አብዛኞቹ ጥያቄዎች ይመለሳሉ። ሶ ከዚህ በፊትም ስለ ሪዝኒንግ ሳስተምር የተናገርኩት ነገር ነው። ስፒሪቹዋል ሰው ሶስቱ ነገሮች ይኖሩታል። ምን? እምነት፣ ተስፋ፣ ፍቅር። ሶ ሪሌሽንሺፕም ላይ ይሄ ነገር ይሰራል ረጅም ጊዜ ለመሄድ። ረተኛል ስፒሪቹዋል የሆነ ሰው መንፈሳዊ ነው። ሃይማኖት አይደለም ያወራው። የትኛው ሃይማኖት ውስጥ ሆኖ መንፈሳዊነቱስ መሆን ፍቅር እንዲኖር ያረጋል። የመጀመሪያው ተረተኛል በቃ እንድ ሰጪ እንድትሆን ያረጋል፣ እንድትወድ ያረጋል፣ ራይ እንዲኖር ያረጋል። አየ ፍቅር የሚባለው ነገር ማለት ነው። ሶ ቤስቲንግ መንፈሳዊ ስትሆን ጊፍት ምንድነው ማለት ነው? መስጠት ውስጥ ይሆናል። መውደድ ትችላለህ ማለት ነው። የምርም ከልብ መውደድ ትችላለህ ስፒሪቹዋል ሰው ስትሆን። ተረተኛል ለዛ ሰው ማዘን መረዳት ትችላለህ ማለት ነው። ሁለተኛው ደግሞ ልብ ተስፋ ያደርጋል ስፒሪቹዋል ሰው ተስፋ ያረጋል። ተረተኛል ነገ የተሻለ ቀን እንደሚመጣ ችግሮችንም ፈተናዎችን ማለፍ እንደምትችሉ አርለም ዛሬ ከአይቆምክበት ቦታ ሳይሆን ነገ የሚታየውን ትልቅ ነገር ማየት ይችላል። ብዙ ጊዜ ሪሌሽንሺፕ ለችግር የሚሆነው ተረተኛል ተስፋ ማጣት አይደል? ተስፋ ነው በነገራችን ሪሊ ካፕን ከመያረገው በላይ አብዛኛው ሰው ሪሌሽንሺፕና ትዳር የሚያፈርሰው ተስፋ ማጣት ነው። ተስፋ አለመኖር ነገ ላይ ብጥሩ ነገር አለማየት ማለት ነው። ትዳሩ በሰላም አለመቀጠሉ፣ የገንዘብ ጉዳይ፣ የጤና ጉዳይ ይሲ እንደውም ሸቱ ሲያወራ ሰምቼ በጣም ነው የተገረምኩት። በጣም ማለት ነው ሰሞኑን ከሃምለሰት ጋር የሰራውን ፖድካስት አይቼው እዛ ላይ ወደ 300 ህጻናት አሉ አለ ማለት መጻራ ልብሳቸው ላይ የሚጸዳዱ መነሳት የማይችሉ ምናምን አሉ አይደል? የረዳናቸው ብሎ ስቶሪ የነገራት ሴት ልጅ ብልህና ጎበዝ ነች ብሎ ሲናገር ነው ሐሳቡን ጀነራሊ ስለ ተስፋ ለነግርህ ነው። እና ከ300 ምናምን ህጻናቶች ውስጥ እናቶች ውስጥ አለ ብዙዎቹ ኦልሞስት ከ200 ቁጥር እንዳልሰሳት ከ200 ምናምን በላይ አባቶቹ የሉም ጠፍተዋል። ሴቷ ነች አን ሁሉ መከራ የምትወቁ ሻሻውን ያጠበች ዳይፐር የቀየረች መንገድ ላይ የለመነች አባባ ላይ ገብቷል። በቃ ተስፋ እንደሚድንላት ተስፋ አርጋ ነገ የሆነ ነገር እንደሚሆንላት እና የታከሙ አሉ የዳኑ አሉ በጸበል በምናምን ምልልህ ነው። ተስፋ በጣም ብዙ ችግርንም እንድትቋቋም ያደርጋል። አይደለም እንደዚህ ማለት ነው። ተስፋ ከሌለ ግን ያው ትንሽ ነገር ሲፈጠር ላጥ ብለህ ትወጣለህ ከዛ ነገር ውስጥ። እና ምልል ነው ስለ ተስፋ ላወራ ነው። በቃ ተስፋ አትቆርጥም። ምን ጄኒውን የሆነ ፍቅር ስላላት እናት አንድም ጥላ ሄደች እናት የለችም ነው ያለው። ሶ አይታል ጄኒውን የሆነ ፍቅር ሲኖር ዋጋ ትከፍላለህ። ተስፍቅር አለህ ዲፕ የሆነ ተስፋም አለህ ይደንልኛል ብለው ያስባሉ ሁሉ። ረተኛ ነገ የተሻለ ቀን መጥቶና እነዛ ሰዎች በደንብ ነው የተረዱት እንግዲህ እንደሰማሁት ከሆነ። ሶ ባጭሩ ምልል ነው ስፒሪቹዋልና መንፈሳዊ ስትሆን ተስፋ አብሮ ተሰጥቷል። በቃ ከዛ ደግሞ እምነት አለ። የምርም የተሻለ ነገር እንደሚመጣ በፈጣሪ ታምናለህ። በቃ እምነት ያለው ሰው አይፈራም እኮ ተረተኛ አይፈራም። በቃ ደፋር ነው። አስሎንጋስ ልክ እስከሆነ ድረስ አስሎንጋስ መስመር እስካሳተ ድረስ ሪሌሽንሺፕ ውስጥ ድፍረትን ይዞ እንድትሄድ ያደርጋል። አይደለም ጸንተ እንድትቆም ያደርጋል። ይሲ እንደዚህ አይነት ልብ ያለው ሰው ጋር አብሮ መቆም ምን የመሰለ ነገር አለ? ጠንካራ ልብ ያለው ደፋር ደፋር ስለ ይደብድብ ምናምን አይደለም። ደፋር ልቡ ደፋር ይሆነ ማለት ነው። ተቃርለም ነገ እንደሚያልፍ እርግጠኛ ሆነ የሚያምን ማለት ነው። በፈጣሪው ላይ ጥሎ እንደማይጥለው። ሶ ስፒሪቹዋሊቲ ምን እኔ በእኔ አመለካከት ስፒሪቹዋሊቲ ዘ ቤስት ጊፍት ነው። በቃ አንድ ሰው እኔ የምሬ ነው አሁን ላይ ባለንበት ጊዜ ላይ ሁላችን ብንሆን ጥሩ ነው። እኔም የሞክራለሁ ሁሉም ሰው በቃ ቤስት ነገር ስፒሪቹዋል ቢሆን። ስፒሪቹዋል ማለት ባይ ዘ ወይ መመላለስን ማለት አይደለም። አንዳንዴ ዘላችሁ እዛ ቦታ እንዳትሄዱ ይሄ የሆነ ምስል ፎቶ ስላረግሽ ስፒሪቹዋል ነሽ ማለት አይደለም። አም ሶሪ ይህንንም ስል ላስቀይማችሁ እንደምችል አውቃለሁ፣ ግን እኔ እውነቱን ነው የማወራው። ስላወራው እኔ ስፒሪቹዋል አይደለሁም እዚህ ጋር እንዳታስቡኝ በፍጹም። እዚህ ጋር አሁን እንደዚህ መሆን ነው ስላልኩኝ እኔ ጻድቅ ስፒሪቹዋል ሆኜ አይደለም። የምር መኖር ነው ስፒሪቹዋሊቲ። ረተኛል ወይ የሆነ ጻድቅ ስም ኦሬ ምናምን አርገ ፖስተር በውስጥ መስመር መሳደብ ልቅ የሆነ ቃል መናገር አይደለም። ይሄ ማስመሰልና መኖር በጣም የተለያዩ ነገሮች ስለሆኑ ማለት ነው። ስለዚህ የምርም ስፒሪቹዋል የሆነ ሰው ከልቡ ከልቡ ደግሞ ስፒሪቹዋል የሆነ ሰው መገለጫው ምንድን ታውቃለህ? ፈጣሪን መፍራት ነው። በቃ ፈጣሪን ከልብ የምትፈራ ከሆነ አብዛኛውን ነገር ታደርጋለህ። ከልብህ የምትፈራና የምትወድ ከሆነ ማለት ነው። ስፒሪቹዋሊቲ ማለት እሱ ነው። የሚፈራ ሰው ሁለት ቢላ አይጫወትም ልልህ ነው። ሶስተኛ ደግሞ የስሜት እርጋታ ወይም ደግሞ ኢሞሽናል ስቴቢሊቲ የሚባለው ነገር ነው በደንብ የሚያስፈልገው ሪሌሽንሺፕ ውስጥ። በቃ ጊፍት ማለት ተረተኛል ወንድም ትሁን ሴት፣ በቃ በስሜቱ የተረጋጋ ሰው መሆን በጣም በጣም ትልቅ ጊፍት ነው ተረተኛል። ምክንያቱም በስሜቱ የተረጋጋ ሰው ከሆንክ ብዙ ታሳልፋለህ፣ ብዙ ትታገሳለህ። ተረተኛል ለሚያልፉ ቀኖች የማያልፍ ነገር አታረግም፣ ስህተት አትሰራም። ተረተኛል በጣም ትረጋጋለህ። ያ ሰው እስኪበርድለት ጊዜ ይሰጣለህ። ትዕግስተኛ ሰው ነው። ስለዚህ ኢማጂን እኔ ለፍቅረኛ እንደዚህ አይነት ሰው በሆንላት ከምንም በላይ ትልቅ ጊፍት አይደል? ኃይለኛ ልትሆን ትችላለች፣ ተቆጭ ልትሆን ትችላለች። እኔ ታጋሽ ከሆንኩኝ ኢሞሽኔን ኮንትሮል ማድረግ ከሆነ ምን ቀጥሎ ከምን ማድረግ እንዳለብኝ ምችል ከሆነ ትልቅ ጊፍት ነው ለምንወዳቸው ሰዎች። እኛ የእኛን ነው የምናወራው ባይ ዘ ወይ እሱስ ምናምን እንዳትሉ፣
እኛ ይያልኩ ሳወራ ወንዱም እኔ ይያለ ስለሚሰማ ሁሉንም ይነካል አይደል? ሴቱም ወንዱም እኔ ይያለ ነው የሚሰማው። ሴቷም አስቦ አንዳንድ ይበስራም ፍንያል ይበሳጭ ይችላል ወንዱ እንዲው ንጭናጫል ይሆን ይችላል የኑ ችግሮች በጣም ትግስተኛ ብትሆን አስቦ አይደል? በጣም በብልሃት ስሜቶቹን አንስተን ማረግ ምትችል ንዴቱን እንዲያበርድ ማረግ ምትችል ኢማጂን ምን አይነት ጊፍት እንደሆነ ከበጣ እንዲሚችልህ የሚታገስ ሰው። ስለዚህ ቤስት ጊፍት ልንሰጥ ምን ይችላል ኢሞሽናል ስቴቢሊቲ አንዱ ነው ማለት ነው። እና ደግሞ ኢሞሽናል ስቴቢሊቲ ወይም ደግሞ የስሜትን መረጋጋት ወይም የሰከነ ስሜት መኖር በትምህርትም የሚመጣ ነገር በነገራችን። ምክንያቱም ሐሳብ ስሜትን ስሜት ተግባርን አለሚወስነው ሶ ይሄ ቼን ስለሆነ በፕራክቲስ መረጋጋት በፕራክቲስ ትግስተኛ መሆን በፕራክቲስ ወይም ደግሞ ለርን በማድረግ ያን ነገር constantly ስለ ስሜት አንደርስታንድ በማድረግ ማምጣት ይቻላል ትግስተኝነትን። የስሜት መረጋጋት በጊዜ ሂደት መምጣት የሚችል ነገር ስለሆነ ለምንወዳቸው ሰዎች ይሄን ፕራክቲስ ማድረግ አለብን። እኔ እንዲነኝ ብሎ ግግም ብሎ መቀመጥ አያስፈልግም። በቃ እኔ እለኛ ነኝ እኔ ኃይለኛ ነኝ እኔ ምንድነው የመጥፎቹን አለኝ ብሎ ማመን ማለት ነው። ካመንክ ኦፍ ኮርስ ይጸናልሃል። ምክንያቱም ምን ስለሚሆን አይደንቲቲ ወይም ማንነት ጋር ስለሚጣበቅ ማለት ነው። ስለዚህ ኦኬ እኔ እለኛ ነኝ እለኝ እንዴት ነው መቀነሰው ይሲ እኔ ቅናተኛ ነኝ ቅናቴን እንዴት ነው መቀነሰው? እኔ ግንፍል ነው ምለው ቶሎ ሶ ግንፍልናዬን ነው የሚባለው ግንፍልና ይባላል ግንፍልናዬን እንዴት ነው ሬዲዩስ ማረገው እንዴት ነው መቀነሰው? ይሲ ለዛ ሰው ስትል መስጠው የምትከፍለው ዋጋ ነው ገብቷል። በጊዜ ሂደት ትግስተኝነት ቢውል አይደረግም ይደረጋል እንዴ ህይወት ያስተምርሃል እኮ። ግን ምን ከሆንክ ነው መሰለ መጀመሪያውን ትግስተኛ ለመሆንን አንደርስታንድ የምታረክ ከሆነና ለመቀየርም ፍቃደኛ ከሆንክ እንጂ መጀመሪያውም ኖርማል ከሆነብህ ያ ነገር በፍጹም ልታስተካክለው ማትችልም ጥረቱንም አታረግም። ሶስተኛ ላይ ቤስት ጊፍት ምን ሰጠው ለምንወዳቸው ሰዎች ደግሞ ቤስት አፍጋሪ የሚያረገን ወይም ቤስት ሰው የሚያረገን የስሜት እርጋታ ነው። ብዙ ጊዜ ይሄ ነገር በወንዶች ላይ ይባላል አይደል? ወንዶች ላይ ነው ኢሞሽናል ስቴቢሊቲ ያስፈልጋል ይባላል። ኦፍ ኮርስ ያስፈልጋል። በሴትም ቢሆን እርጋታ ያስፈልጋል። ምክንያቱም በብልሃት ለማለፍ እንደውም መጽሐፍ ቅዱስ ላይ እኔ ቃሉን አላቆም ኤግዛክትሊ ግን አለ ስለ መረጋጋት አንዱ አንዱን ስለማሳለፍ በቅርቡ ነው የሰማሁት እና አም ሶሪ ስለ ረሳሁት። ስፒሪቹዋሊም ለሚነገር ነገር ነው ለለህ ነው በትግስት ማሳለፍ ሰዎች እስኪበርዱ ሰዎች ከስሜት ወጥተው ወደ ተክለኛ ማዛዘን እስኪመለሱ ድረስ ጊዜ መስጠት አይደል? እንዲተነፍሱ ድል መስጠት እዛው በዛው ካልተናነቀ ምናምን ካልክ ከባድ ነው የሚሆነው። እና እንዳልኩት በነገራችን ላይ ኢሞሽናል ስቴቢሊቲም ትልቁን ፋክተር ነው የሚይዘው የትዳርና የሪሌሽንሺፕ አለመዝለቅ ውስጥ። በነገራችን ላይ አብዛኛው ትዳር የሚፈተው ካየ በስሜት ብስለት አለመኖር ነው አይደለ? አንደርስታንድ ካለመደራረግ ማለት ነው ካለማስተዋል ነገ ይሄ ችግር ይመጣል ካለማለት ወይ ደግሞ መስመር ከመዘላለል ነው በስሜት ረተኛል። ኦፍ ኮርስ የሰው ልጅ ሊሚት አለው ስናፕ እናረጋለን ወይ ደግሞ አቅቶን ካቀም በላይ እንደሚሆንብን ግልጽ ነው ሰዎች ነን። ግን ዞሮ ግን በስሜት መርጋት የትዳርን ርዝመት በአብዛኛው ይወስነዋል ወይም የሪሌሽንሺፕን ርዝመት ወይም ረጅም ጊዜ መቆየት በዛ ሪሌሽንሺፕ ውስጥ ማለት ነው ይወስነዋል። ምክንያቱም ሰው ሆኖ ማይጋጭ ስለሌለ ሰዎች በሪሌሽንሺፕ ውስጥ ቆዩ ማለት በትዳር ውስጥ ቆዩ ማለት ሰፊ ቻንስ አላቸው ማለት ነው ያንን ስሜት በደንብ ተግባብቶ የማሳለፍ ማለት ነው። ማይችሉ ሰዎች ቢሆኑማ በሳምንቱ ብትንትኑ ይወጣል አይደል? ስለዚህ መቋቋም ምክንያቱም ሰው ሆኖ አለመጋጨት ስለማይቻል ነው። አራተኛና የመጨረሻ እንደ ቦነስ የምምላት ደግሞ ደግነት ነው። ደግነትም ሪሌሽንሺፕ ውስጥ the best gift you can give ነው። በቃ ላይክ best version of you ማለት ደግ ኦፍ ዩ ማለት ነው። ምክንያቱም ለምንወደውና ልክ ለሆነው ሰው ነው። ይሄንን ስንል ወንዶች እኮ አጭበርባሪ ናቸው ደግ ብትሆንላቸው አይሆኑም፣ ሴቶች አጭበርባሪ ናቸው ደግ ብር ነው የሚወዱት እንድትሉኝ አይደለም። ትክክለኛ ሪሌሽንሺፕ አይደል ያወራን ያለ ነው። ለምንወዳት ለምትወደን ለምትወድ ለሚወደን ለሚወዳት ለምትወደው ሲሆን ነው ያወራሉት። ምን ልስጥ እንሌለ እሱን አይደል እየመለሰን ያለ ነው። ቤስት ቨርዥን እንዴት ልሁን ለሚስቴ፣ ቤስት ቨርዥን እሱ ለባሌ እንዴት ልሁንላት ለሚሉት ኮኔን ጤጌ ያወራን ያለ ነው። ሶ ለእንደዛ አይነት ሰው ደግ መሆን ትልቁ ቦታ ይዛል። በቃ ሩሩ መሆን አለ እነዛን ሰዎች ማስቀደም ገብቷል። የሆነ ለራስ ሱሪ ገዝተ ከምትገባ ለሚስት ገብተ ብትገባ ደስተኛ ትሆናለህ ነው ሀሳቡ። ተረተኛል በቂ ደግነት አለ አይደለም? ምክንያቱም ያ ሰው ምን እንዳንተ እንዲያስብ ያደርገዋል፣ ማኒፕሌት ያደርገዋል። ሰምሃው ኢሞሽናሊ ማኒፕሌት ማለት በመጥፎ ሳይሆን አንድ ሰው የሆነ ጥሩ ሲሆንልህ አንተም ኢንሪተርን ጥሩ አታስብም ለዛ ሰው ያ ማለት ነው። ማኒፕሌሽን አይደለም አክቹሊ ቃሉን ተጠቀምኩት እንጂ። ሶ ርህራሄ በጣም በጣም ደግነት ቤስቲንግ። እንደውም የሆነ ስተዲ ላይ ጆርዳን ፒተርሰን ሲያወራ የሰማሁት ሴቶች ከሚያዩት አንዱ እንትን ውስጥ ማለት ነው ኢንተለጀንስ ቶፕ ብዙ ሴቶች ስተዲ ተደርገው ወንድ ላይ ከሚያዩት የመጀመሪያ ካራክተሮች ውስጥ ኢንተለጀንስ አንዱ ነው። ሁለተኛው ደግነት ነው ወይም ጄነሮሲቲ የሚባለው ወንድ ካራክተር ውስጥ ደግነት በጣም አትራክት የሚያደርግ ነገር ነው። ምክንያቱም ሰጪነት ማለት ነው። ኦፍኮርስ ጥቅም ስለሚወዱ ነው እንዳትሉ ደግሞ አደራችሁን። ኤኒዌይስ ደግ መሆን አለበት። በቃ ለምትወደው ሰው እሷም ደግ መሆን አለባት፣ ሩሩ መሆን አለባት። ገብቷል? የኔ የምትለው ነገር መቅረት የለበትም ለምትወደው ሰው። በቃ ሙሉ የምትሰጥ መሆን አለብህ፣ እሷም ሙሉ የምትሰጥ መሆን አለባት። ሶ ይህንንም ነገር ያላቸው ይህንንም መሆን ዘ ቤስት ጊፍት አይደል? ኢማጂን አንዳንዴ በነገራቸው ከውስጥ የሚመነጭ እኮ ነው፣ በካልኩሌሽንም አይደለም አይደል? ኢማጂን አንተ አሁን ሸሚዝን ገዝተህ ከምትገባ
ለትክክለኛ እጮኝነትና ለፍቅር ለትዳራ ጋር ነው ያልኩት እሺ ዝም ብሎ ስላንት ላወካት ማለት አይደለም ካላ አርግ አታርግ ይያልኩ አይደለም ግን እሱ ላይ ገልጾም የኔ ሐሳብ ነው ሶ ራስ ሸሚዝ ገዝተ ከመትገባ ለሷ አይደል ለራስ ገዝተ ከመትገባ ለልጆች እሺ ያ ደግነት አንደኛ አይመስለንም እንጂ የሰው ልጅ በነገራችን ላይ ትክክለኛና ፒውር ደስታ ያለው ለሰዎች በማረግ ውስጥ ነው እኛ ለኛ ስለምን ይመስላል ለራስ ስለአረክ ደስተኛ መጥቶ ግን የለውም ደስታ ይሁን ይሁን ነገር አርገህ ከዛ በኋላ ልብስ እንኳን መግዛት ተዛ አይደል የምሬ ነው ወይ ልብስ መግዛት ደስ የሚል ምን ሲሆን መሰለ ከታች የሚቀበልህ ካለ ነው ከስር ከስር ይሁን የሚቀበልህ ታናሽ ወንድ ምናም ካለ ትገዛለህ ለዛ እየጠቀምከው ስለሆነ ማለት ነው ያንን ሰው እንጂ ሆነ እኛኛ ምን ነው ነገር ማለት ነው አንድ ቁርጥ በላይ ሁለት ቁርጥ በላይ አትበላም ባንዴ ቢኖርክ አንድ መኪና በላይ አትነዳም ቢኖርክ አንድ ቤት በላይ አትኖርም እሺ ይሆነ የኛኛ ምን ነው ነገር በጣም ሊሚትድ ነው እዚሁ ታጥራን ነበር ምን ነው ነው ለሰው መትረፍ ባንችል ኖሮ ወይም ደግሞ ትክክለኛ ፒውር ደስታችን ለሰው መትረፍ ባይሆን ኖሮ ስለዚህ ለሰው መትረፍ ደግሞ ስንል ሩቅ አይቀድም ቤተሰብን እየበደል ከሰው ምናምን ምንድነው ይባለው ቻሪቲ ምናምን ያስቀኛል በጣም ያረተኛል ብዙ ሰው አይተዋል አይደል የሰው ችግር ይፈታል ያከባቢውን የሚስቱን ችግር ግን አይፈታም እሷ ያከባቢውን ሰው ታከብራለች ባሏን ግን አታከብራም ደረተኛ ፍቅረኛ ግን አታከብር ለሁሉ ሰው ተታዘዛለች ለሷ አታዘዘ ይሄ በጣም እንትን የሚለይ ነገር ነው ገንዘብ አለው በየቲክቶክና በየምኑ ረዳት ነው እሱ ግን ስንት የተቸገረ ቤት ውስጥ ያለ ያስቤዛ ችግር አልፈታም የቤቱ አባባሌ ገብቷል አሜሪካም የሚኖር ነው ማለት ትክክለኛ ስቶሪ ስለምሳማ እዚ ኦንላይን ጊፍት የሚሰጡት ማለት ነው እዛ ትዳራቸው የሚወጠብጣሉ ይሆን እንደውም ስቶሪ ሰምተናል አም ዜና ላይ 50 ሺህ ምናምን ዶላር አውጥታ ምናምን ተፋቱ ምናምን ብለው ወሬ ለሌ የፈለኩት ያ 50 ሺህ ዶላር ባሏ ላይ ኢንቨስት ብታረጋጎስ ኢማጂን እ ለባሏ አርጋው ቢሆን ትዳራቸው ላይ የሚመጣውን ኢምፓክት አሰው ለኔ አረክሽልኝ ብላ ይፋታት ማረክ እሺ ሶ ደግነታችን ምናምን ወደ ውጪ ነገር መሆን የለበትም ደግነት ለራስ ሰው ይቀድማል መጀመር ለራስ መሆን ስትችል ነው ሌላ ምትርፎ ተረተኛል የኔ አመለካከት ነው እሺ ስፕሪቹዋል ላይ አልሄድኩም ግን እኔ ደግ ሰው ሩ ጄኑን ከውጪ ሲሆን እይታ ይመስለኛል ለይታ ይሄ ሰው እንዲያደንቀህ ወር ደግ ነው እንዲልህ ነው የሚሆነው ሶ ትክክለኛ ደግስቶን አጠገብ ያለውን ችግር ለመፍታት ይሄዳል እኔም በእግዚአብሔርም ዘንድ ቢሆን ትዳርን በትነ ሌላ ቦታ ይሄዳል ብዬ አላስብም የኔ አመለካከት ነው እንግዲህ ሆፕፉሊ እነዚህ ሐሳቦች ወይም ደግሞ ባህሪያቶች relationship play the best gift ምንሰጣቸው ናቸው ለፍቅር አጋራችን ብዬ ማስባቸው ናቸው it helps really በያስባለው አንድ ባን ቀስ ይያልን practice በማድረግ አሪፍ ማድረግ እንችላለን ምን ነው ደው ከሆነ ያን relationship ማለት ነው so በሌላ ቪዲዮስ ከምን ገና መልካም ጊዜ ሆነላችሁ thank you